ganz gereicht. ከዛሬ 5 አመት በፊት በተካሄደው በሪዮ ኦሎምፒክ አትሌት ፈይሳ ሊሊሳ በህወሓት መራሹ አስተዳደር በኢትዮጵያውያን በተለይም በኦሮሞ ህዝብ ላይ ይፈጸም የነበረ ግፍን በመቃወም በዓለም አደባባይ በግልጽ አሳይቷል። አትሌቱ በዚያኔ ተቃውሞን ወደ ዓለም አደባባይ ይዞ ሲወጣም ባሸባሪው ህወሓት አገዛዝ ዘመን በየማረሚያ ቤቶችን ጨምሮ ይፈጸሙ የነበሩ የሰብአዊ መብት ጥሰቶች እጅግ ዘግናኝ እንደነበሩ በመግለጽ ለተቃውሞ እንዳነሳሳውም ይናገራል። ጎዳኞቼ፣ ዘመዶቼ፣ የማቃቸው ልጆች፣ አብረን ተማርን ብዙ ማከላዊ ቃልቲ በጣም ቶርች የሆኑ ልጆች አለ። ከዛ ተነስቶ እኔም በጣም ተሰምቶኝ ነበረ። በግሌ እኔ ምንም አልደረሰብኝም በዛን ሰዓት። ልክ በዛን ሰዓት እንደ ኦሮሞ የተጎዳ አይደለም እኔ ራስን ካወቅኩ በኋላ ማለት ነው። ስለዚህ በዛን ሰዓት ከዛ በተነሳ እዛ ሄጄ ሁሉም ነገር ተሳክቶ እኔም ካሰብኩ በላይ ነገሩ ተሳክቶ አሁን ደግሞ ኦሬዲ የተቋም ወርቆ ወደ ሀገሬም ተመልሼ ማኖር ጀመረ። አሁን ደግሞ ኦሬዲ ገፍቶ ስለመጣ እኔም ይጋፈጣሉ ማለት ነው። እናም ያሸባሪው ህወሓትን መቃወም የጀመርኩት ቀደም ብዬ ነበር የሚለው አትሌት ፈይሳ ሊሊሳ አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ ግንባር ላይ እንገናኝ በሚል ለኢትዮጵያውያን ያቀረቡትን ጥሪ በመቀበል ጦርነት የከፈተውን የህወሓት ኃይል ለመፋለም ወደ ግንባር ለመዝመት ወስኗል። እኔ በፊትም ነበረኝ ውስጤ ላይ አድሯል። ዛሬም አይደለም ከቲፒኤልኤፍ ጋር መፋለም የጀመርኩት ቆይቻለሁ። ስለዚህ አሁን ደግሞ ይሄ ትልቅ እድል ነው። በፊት መሳሪያ የሚያስታጥቀን ሰው አጣንና ወደ ውጭ ሀገር ጠፋን። አሁን ደግሞ የሚያስታጥቀን ሰው ስላለ ሄደን ሀገራችንን እንታገዳለን ማለት ነው። እንደውም በዚህ እንደ ትልቅ እድል ነው የሚቆጥሩ። ምክንያቱም ሲጨፈጭፈን የነበረው ቲፒኤልኤፍ አሸባሪ ዛሬ ፍለፊት ተገናኝተ ለማወገዝ መዘጋጀታችን እንደ ትልቅ ድል ነው የሚቆጥረው። እንደ አድዋና ሌሎች ታላላቅ ታሪኮች ባለቤት የሆነችው ኢትዮጵያ ስትደፈር ቁጭ ብያ ላይም በማለት ወደ ግንባር ለመዝመት እንዳነሳሳውም ተናግሯል። እንደኔ አስተሳሰብ ሰው ሁለት እናት አለው። አንድ የወላጅ እናት ማለት ነው፣ ሁለት ሀገር ማለት ነው። ሀገር ደግሞ ስትደፈር እኔ ቆሜ የማይበት ጊዜ የለም። ደግሞ ታሪክ አለ። ታሪካችን በጣም ረጅም ነበር። አደዋ ላይ ጥቁርና ነጮችን አሸንፈናል። ያ ደግሞ ታሪካችን ማንንም ማስተዋስ አለብን እንጂ ታሪካችን ማሸጥ የለብንም። ለዚህ በጣም እድል ስላለኝ በጣም ወጣት ነኝ። እኔ ነኝ ዛሬ እንትንድሉን መጎናጸፍ የምችለው። በትግሉ ሜዳ ግንባር ላይ እንገናኝ የሚለውን የጠቅላይ ሚኒስትር አብይ አህመድ ጥሪን ከተቀበሉት ታዋቂ ሰዎች መካከል ግንባር ቀደም የሆነው አትሌት ፈይሳ ሊሊሳ ሁሉም ኢትዮጵያዊ በአንድነት ተነስቶ የራሱን ታሪክ በመስራት ሀገሩን ሊታደግ ይገባል ብሏል።